በአቶ ማረጉ ዙሪያ መታቀም ሚስተር ምንድነው? ምንም ማቶ ማረጉ 22 አካባቢ ያለውን ህንጻ ማስያዛች በሱ ሌላ ጣጣ ውስጥ ገብቼበታለሁ። አላውቅልሽም አልኩሽ። በቃ ሁለተኛ ይሄንን ጥያቄ እንዳታነሽብኝ። እኔ ሚስተር እንደዚህ ከባድ መሆኑን ባቅኖር ኤልያስንም የራስ ጉዳይ ነው ነበር። እሺ ኤልያስ የምን ሚስተር ግናውን መጽሔትን መለሰን ለማግኘት ወይም ያለችበትን ለማወቅ የግድ ተመለሰን መሄድ አለብን። ካንተ የሚጠበቀው ፖሊሶች ፍንጭ የሚያገኙበትን መንገድ ማመቻቸት ብቻ ነው። ከዚህ በተለየ ስራ ውስጥ ገብቼ እገኛለሁ ብትል ያለምንም ማስጠንቀቂያ ከዚህ መስሪያ ቤት ትሰናበታለህ። ኤልያስ እንደሌለች ከነገሩት በኋላ ጉዳዩን ለምን ለፖሊስ አላሳወቁ? አይ የሆነ ቦታ ሄዳ ይሆናል በሚል በ48 ሰዓታት ውስጥ ለውጥ ከሌለ ለማሳወቅ ነበር ሐሳባችን። ቱራይ ሻው ሜድ ይችላል? አህ ትችላል። ለጊዜው ዜና ክፍል ትቆያል። በዛውም ግን ለሚቀጥለው የዳና ፕሮግራም መነሻ የሚሆን ሐሳብ ያሰላሰልክ ትቆያል። አቱራይ አንዴ ላናግረ ሳንዴ እንጂ አይ ኤልያስ ባለበት ነው ላናግረን ፈልጋ። አቶ ዳኝ ኤልያስ ያነገረ አንድ ትልቅ ምስጢር አለ። ምናልባት አቶ ዳኝ ካንዴ ሙለቴ ለነገር መጥቼ ነበር፣ ግን በተለያዩ ምክንያቶች ለነገር አልቻልኩም። በወቅቱ አለመናገር ትልቅ ስህተት እንደሆነ ይሰማኛል። ኤልያስ እሱ አንተ ጥፋት ብቻ አይደለም የኔም ጥፋት ጭምር ነው። አቶ ዳኝ ያራጣውን ጉዳይ እኔ መያዝ አልችልም። ለምን? እናቴና አቶ ማረጉ የቀደመ ትውውቅ አላቸው። አቶ ማረጉ ላይ እናቴ ስትዝትበት ኤልያስ ሰምቷል። አባቴ በአቶ ማረጉ ምክንያት ከታሰረ ስለ አቶ ማረጉ የምታውቀው ሚስጥር ሁሉ ለፖሊስ እንደምትናገር ስትዝትባቸው ሰምቷል። እማዬም ትውውቃቸውን አምናልኛለች፣ ግን ሚስጥሩ ልትነግረኝ አልፈቀደችም። ኤልያስ ከመቼ ጀምሮ ነው መረጃ በሚስጥር መያዝ የጀመራችሁት? ይሄ ነገር መቼና እንዴት እንደተፈጠረ ልታስረዳኝ ትችላለህ? ሰሞኑን ለአንድ ጉዳይ ወደ አቶ ማረጉ ቢሮ ሄጄ ነበር። ንቀውናል። ያልገባን ወይ ያልገባቸው ነገር አለ። ችግሩስ አይደል? እናስረዳቸው ሞክረን ነበር፣ አሻፈረናል። አዲስ
በሚገባቸው መንገድ ጃስ ማለት አለበት። ካልሆነ ግን ጣታችን የማያዳግም መሆን አለበት። ስለኔ ጋዜጣ ላይ ጻፈውም ልጅ ከስራ ተባሯል። ማረጉ እየቀደሙን ነው። አይቀድሙንም። ምናልባት ማንነታችን በሚገባቸው መንገድ ግልጽ አላደረግንላቸው። ለማንኛውም ይደርሱባቸው የሚችሏቸው ምስጢሮች ማሸሽና ማጥፋት አለብን። እኛ ዳ ያለባቸው ሰዎች ከነኚህ ወረኞች ጋር እንዳይገናኙ ዘበኞችና ሰራተኞች በተቻለ መጠን የኛ ሰዎች መሆን አለባቸው። ጋዜጠኞች ድሮም ማልወዳቸው እዚህ ለፍላፊዎች ለፍላፊዎች ብቻ ሳይሆኑ ፈልፋዮችም ጭምር ናቸው። ለማንኛውም አንተ ጋር መጥቶ የነበረው ጋዜጠኛ ማንነትና ምንነት በደንብ አውቃ ሱንም አንም ደርሽበታለሁ። የሚኖረው ከሚስቱ ጋር ነው። አንዲት ሴት ልጅ እንዳለችውና ለትምርት ከሀገር ውጪ እንደምትኖር አረጋግጫለሁ። ማነኝ? ቁንጥጫችን ካልተገባቸው ቡጥያችንን ማቅመስ ይኖርብናል። yes yes ለማንኛውም አሁን የመጣሁት ሽምግልና ነው። አንተ ነህ ስለተበደረህ ብር። ኤልያስ የሰማኸውን ነገር በሚገባ አስረድተኛል። ያላስረዳኸኝ ነገር ቢኖር ለምን በወቅቱ ሪፖርት እንዳላደረክልኝና ምን ልትሰራ አቶ ማረጉ ጋር እንደሄድክ ነው። የሰማሁትን በወቅቱ ሪፖርት ያላደረኩት የሄድኩበት እንዳጠይቀኝ ነበር። አቶ ዳኝ ኤልያስ ደህና አይደለም እንዴ? አይደለም። ያየሁትን የሰማሁትን ለማን መናገር እንዳለብኝ እንኳን አላውቅም። ኤልያስ እየነሰራ ነው። በመጽሔት መጥፋት ምንም እርምጃ ባለመውሰዳችን አሞኛል። ሁላችንም በመፈራራታችን አሞኛል። ሚስጥሬን የምነግረው ሰው እንኳን ባለማግኘቴ አሞኛል። ከመቼ ወዲህ ነው እናንተ ሚስጥር መደባበቅ የጀመሩ? መቼ ነው ለሊያ ሚስጥር መንገር የጀመረ? ሊያ የነገርኳትን ሁሉ ነገረችሽ እንዴ? ቤቴ ሊያ የነገርኳትን ነገረችሽ ወይ? አልነገረችም። ከስራ ጋር የተያዘ እንደሆነ ግን በጣም እርግጠኛ ነኝ። ኤልያስ አንተ እኔን ሚስጥር መደበቅ ከጀመርክ ችግር ይፈጠራል። እንደ ጓደኛ መንገሩን ተውና እንደ ስራ ባልደረባ ግን የመናገር ግዴታ አለ። አሁን ግን ምንም ልነግርሽ አልችልም። ማረፍ አለብኝ። ነገ አንቺንም አቶ ዳኝንም አናግራቸዋለሁ። ቻው።
እና ችግር የለውም እናበድራለሁ ድሮም አዲሱ ጥሩ ሰው አይደለም ማልቀ ታዲያ ምን ልበለው አይዞ ድርህን እኔ ከፍለላለሁ አልኩት ለማንኛው የቀሩትን ንብረቶች በሙሉ በእጃችን እስክናስገባ ድረስ እየደወልክም እየሄድክም ጨቅጨቅ መጨቅጨቁንማ ማን ብሎኝ በደንብ አድርጌ ነው እንጂ መጨቀጨቃ ወይ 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 ሀብታ ወይ ሀብታ ዳብታው ኮፈር የለም በጣም ፈሪዎች ቆላጆ ለማንኛው በደንብ አድርገን ነው ምናልበው አሁን ያንተን ንብረት አንድ በአንድ የግላችን የምናደርግበት ጊዜ ሩቅ አይደለም ያ ኤልያስ እንዴት ነው? ትንሽ ማረፍ አለብኝ ብሎ ደብት ሄዷል። ነገ እንነጋገራለን ብሏል። ቆይ ምንድነው እየተካሄደ ያለው ነገር? ከመቼ ወዲህ ነው ኤልያስ እንደዚህ? አቶ ዳኝ የመጽሔትን ጉዳይ ችላ ብለናል የሚል አቋም አለ። ነገሩን እየምስማማለሁ። ምን ማድረግ ነበርብን? ለፖሊስ ከመሳወቅ ውጪ ምንድነው ማድረግ የነበረብን ነገር? ቤቲ እኛ ጋዜጠኞች ነን። በርግጥ የመጽሔት መጥፋት አሳስቦናል ያሳስበናል። ግን ደግሞ ለህዝብ ጉዳይ ቅድሚያ መስጠት ነበርብን። ያዝነው አጀንዳ በሾች የሚቆጠሩ ሰዎች ያነቡበት ያለውን ያራጣ ጉዳይ ማጋለጥና ማስቆም ነው። ለከናቱ ዳኝ እኔም ስማማለሁ ግን የመጽሔትን ጉዳይ ችላ ብለናል አይደል ምንድነው ችላ ብለናል እንዴ ሁላችንም የሷን ጭራ ተከትለን መጥፋት ነበርብን ማድረግ የነበረብንን ነገር አድርገናል አሁን ማድረግ ያለብን እሷ የጀመረችውን አላማ ከግም ማድረስና እነዚህ ሰውራዋታል ብለንም እናስባቸውን ሰዎች ዋጋቸውን እንዲያገኙ ማድረግ ነው የነሱ መያዝ መጽሔትንም ነጻ ያወጣታል። እልክ እናትሽ የሚያውቁትን ሚስጥር እንደምንም ብለሽ እንድታወጣጫቸው ፈልጋለሁ። ቤቲ ይሄ ትዛዝ ነው። ለና ነኝ እግዚአብሔር ይመስገን። እንኳን ደስ አለት። ማምላክሽ thank you so much። ዛሬ ቤቱ ምን ይችላል? እሺ ዶክተር ካሁን በኋላ ምንም የሚያሰጋ ነገር የለም። አትወርቃ የልብ በሽታውን መቆጣጠር ይችላል። ሆኖም በተጨማሪ ደም ግፊት ስላለበት ራስዎትን መንከባከብ ይኖርብዎታል። እሺ በቂ ረፍትም ያስፈልግዎታል። የሥራ ተደራራቢነትና ጭንቀትንም ማስወገድ አለበት። በተለይ በተለይ ደግሞ መጋጋቡን ማስተካከል ይኖርብዎታል አቶ ይርካ። አስተካክላለሁ እሺ ዶክተር። ማለት አስተካክላለሁ። እሺ እንዴት ነው? እንዴት ነው? እንዴት ነው ያባዬ ለውጥ? ዛሬ እንኳን በደንብ ተሽሏቸዋል። ለነገሩ ትናንትና ቻርቱን እያየሁት ነበርና በጣም ፈጣን ለውጥ ነው። በጣም ዛሬ ቤት መሄድ ይችላል። ቀሪው መድኃኒታቸውን ቤት ሆኖ መከታተል ይችላል። ለነገሩ አንተም ስላለ በደንብ ትከታተላቸዋለህ። እሺ thank you so much በጣም ነው ማመሰግናለሁ ዶክተር። እንኳን ደስ አለህ አቶ ይርጋ። በጣም እናመሰግናለን። ሰላም ነው። እሺ በጣም ዶክተር በጣም ነው ማመሰግነው። ማለቴ እኔና ሚኪ እናመሰግናለን። ምንም አይደል ያው ስራዬን ነው የሰራሁት። አዎ መልካም ቀን ዶክተር። ስላባይ ጉዳይ ማለት ውጪ ሻይ ቡና እያልን ብናወራ ደስ ይለኛል። ጊዜ ካለኝ ደውልልሃለሁ።
ሌላ ጥያቄ አለ? ዶክተር መልካም ቀን። መልካም ቀን። አስተለ ከፖሊስ ጣቢያ ውጪ እንድንገናኝ ተጠይቀ ቀደኛ ሆነ ስለመጣ በጣም ነው ማመሰግነው ሳጅን። ማን ብለህ ይጠራኝ? ሳጅን አየጋዝጠኛ ነገር ይሄኔ ከስራ ተባረ ቢሉ ግን የለቱ ተዘገበው ነበር። ማንኛውም ያለፈው አልፏል። ከዚህ በኋላ ሳጅን ሳይሆን ዋና ሳጅን ብለ ጥራኝ። ለፍቼ ደከም ያገኘት ማረግ። እሺ። የመጽሔት ጉዳይ ምን ላይ ደረሰ? ያው በተቻለና አቀም ዱካውን አነፍንፈን ለማግኘት ጥረት እያደረግን ነው። ሆኖም ያገኘነው መረጃ ምንም የለም። እርግጥ ነው ከመስሪያ ቤታችን በተጨማሪ ሌላ መስሪያ ቤት በጻፊነት ተቀጥራ ተሰራ እንደነበር ጥቆማ ደርሶን ያጣራል። ሳጅን ዋና ሳጅን መረጃው በሌላ ሰው አማካኝነት እንዲደርስ ያደረኩት እኔ ነኝ። አሁን ግን ከዛ የተሻለ በርካታ መረጃዎችን ልሰጥ ዝግጁ ነኝ። አሁን የዳና ፕሮግራም አጀንዳ አራት አበዳሪዎች ላይ ነው። እነዚህ ሰዎች ከምን ጊዜውም የበለጠ አስቸጋሪና አደገኛ ሰዎች ናቸው። በገንዘባቸው የማይገዙት ሰው የለም። ከኔ ጀምሮ እስከ ራስቲን ካሌብ እንዴት ነህ? ሰላም ነህ? አለን እግዚአብሔር ይመስገን። ይሄው አመልጣለሁ ያለውን ጎረምሳ እየተከታተልን የኮረኮም ነው ነው። በርት በርት። አሁን ሰፈሩ ሰላም አግኝቷል። ሰላም አግኝቷል። ሰላም ሰላም ሰላም። ካሌብ ሻይ ቡና? አይ እዛች ጋር ሰው ቀጥሬ ስላናገር ነው። እሺ ተው ተው። በጣም ደፋር ነው። እቤት ድረስ ወይ? አሁን ሳረግ በጣም ያሳዘነችኝ ነው። ስኪን እኔም እኮ አዝንላታለሁ። ግን ምን አባቴ ላድርግ? ኪሩ ለምን ሚስቴ ነች ብለ ፈረንሳይ ሀገር አትወስዳትም? እንዴት ባለትዳር እኮ ናት። ቢያንስ ሚስቴ ናት ለማለት እሷ መፋታት አለባት። አንዴ ወስድሻለሁ ካልካት እርግጠኛ ነኝ ባሏን ትፈታዋለች። ባሏን እኮ ወዶ አይደለም የምትኖረው፣ ያው ልጆቼን በምን ላሳድግ ብላ ነው እንጂ። ትዝታ፣ እንደሱ ማድረግ ከቻለችማ በቀላሉ አድርግዬ መርዳት እንችላለን። ግን የት አግኝተን እናማክራታለን? እኔ ከፍዬም ቢሆን ከሀገር የምትወጣበትን መንገድ ማመቻቸት እችላለሁ። ኪሩ ለምን አንደውልላት? ኤልያስ ይጠብቁ እኮ ነው። ንገረኝ እንጂ ምንም የረባ ነገር አለገከኝ።
ከዚህ ሰው የጌት ነው የምትተዋወቁት? ካሌብ ማህበረሰባችን በፍቃደኝነት ከሚያገልግሉ ወጣቶች አንዱ ነው። እንዴት ጎበዝ መሰለ። ዋና ሳጅን ለነገሬ መጣውት የነኑ ነው። አመሰግናለሁ። ኤልያስ ምንም አልነገርከኝም እኮ። ሰው የጤና ያለው ምን? ስለመጽሔት እንድትነግረኝ ነበር የጠራው። ቻው። ስልኳን አታነሳ። ግን ደጋግመን እንደውልላታለን። እስኪ ይህን እኮ ስልክሽን ማታንሺ ብሏት ይሆናል። ወንዶች አንዴ መቅናት ከጀመራችሁ እኮ ወደ ሰይጣንነት ነው የምትቀየሩት። በጣም ታሳዝነኛለች ኪሮ። ሀረግን መልሰ እጅ ውስጥ ለማስገባት ግን እስከ መጨረሻ አይደከምክ አይመስለኝም። ዴት ዝታ ሀረግን ለማግኘት ምን ያህል እንደደከምኩ እያወቅሽ? አዎ እሱንም አውቃለሁ። ግን አንድ በቅርቡ ሀረግን ያወቃት ተስፍሽ የሚባል ጓደኛዬ በተደጋጋሚ እንደሚያገኛት ነግሮኛል። ማለት ምን አይነት ግንኙነት? እኔ እንጃ። ግን ወድጃታለሁ፣ ደስ የምትል ልጅ ናት ምናምን ሲል ነበር። ብቻ እሱን ተው። እርግጠኛ ነኝ አንተ እንደምትወስዳት ካወቀች ተስፍሽንም ባሏንም ጥላቸው ትመጣለች። ግድ የለህም ኪሩ፣ ሀረግን ለማግኘት መላም ናት። ደህና መሸሽ ማይ። እግዚአብሔር ይመስገን ደህና። አባዬ ምን አሉት? እንግዲህ ጠበቃው ነገ የዋስ መብቱ እንዲከበርለት እናደርጋለን ብሏል። እማዬ እባክሽን በድጋሚ ለምንሽ፣ አለቃዬ ስለ አቶ ማረጉ የምታውቂው ሚስጥር እንዳጣራሱኝ። ምን አግብቶት ነው እሱ የኔን ሚስጥር የሚበረብር? አቶ ማረጉ አራጣ በዳሪም ወንጀለኛም ናቸው። እሳቸውን ለማጋለጥ ደግሞ የተለያዩ ማስረጃዎች ያስፈልጉናል። አንቺ የምታውቂው ሚስጥር ከነገርሽን ደግሞ በቀላሉ በአጭር ጊዜ ውስጥ ልናጋልጣቸው እንችላለን ማለት ነው። እኔ የማውቀው ሚስጥር እናንተ ከያዛችሁት ስራ ጋር አይገናኝም። ደህና ደሪ ማይ። በአባዬ መታሰር የአቶ ማረጉ እጅ ካለበት የምታውቂው ሚስጥር ሁሉ ለፖሊስ እንደምታስረጂ ዝተሽባቸዋል አይደል? እናማ አባዬ ያመጣቸው ሸቀጦች ሆን ብለው ቀናቸው ባለፈባቸው ሸቀጦች የለወጡት አቶ ማረጉ ናቸው። ምን? አሁንስ አቶ ማረጉን ለማጋለጥ በቂ ምክንያት የለሽ? ሆነ አደረገው። ወይኔ አይን አለም ደፍሮኛል ማለት ነው። ማረጉ እኔን ደፍሮኛል ማለት ነው። ወይኔ ወይኔ አይናለም። ቆይ አንቺ ለምን የምታውቂውን ነገር አትናገሪም? ምንድን ነው የምታውቂው? መናገርም ካለብኝ ፖሊስ ጣቢያ ሄጄ ነው የማጋለጠው። ይሄ ከይሲ
እምለቀው መስሎታል። አለቀው ይንጋ ብቻ ዛሬ ወይኔ አይናለ አደረገው ይህንን ነገር እሱ እሺ።